السلام عليكم ورحمة الله وبركاته. دور الجمهور عطينا التسليم بدعم مسك النجوم. يمن وربا في العربية اللي وطاهم مسكرم يعني بسرعة صوص بحر النجر الشعبي هوني. يا ويا بفكر سلالي بقولهم بقول سلطة فادوس وليا لي. جن تنش لنقر يمتلدون فكبحر دار ودي تسعب لي اللهم انجر زوزي ሶስቱም ማንነታቸውም ሰው ጉብኝት የሚያደርገው ወደዛ ነው እና ይህ መንገድ ሳሙን እንዴት እንዳተስተካከለ ነው ጥያቄ። ምክንያቱም ሁሉም ለውቁት የሚመጣው ከአሜሪካም ከየትም የአባይ ፏፏቴ ለማየት ነው። እኔም ተወልጄ ያለበት ኢሳባይ ነው። ፍሬያ ፍሬዎችንም በልቻለሁ። አሁንም ደግሞ አባይ ስለተገደበ አስደስቶኛል። ከዚህ በፊትም ግጥም አቅርቤ ያለው አሁንም ባቀርብ ደስ ይለኛል። እና በመንግስት ደረጃ በጣም አድናቂ ነኝ። እኔ ሌሎች አልተመችም ቢሉኝ እኔ ተመችቶኛል። ምክንያቱም ያየሁት ሁሉ ባለሁበት ሀገር ይኸው ሀገር ይህን ይመስላል እያለ በፌስቡክ ሲወርድ በየትም በየትም እያሳየው ለእኔ በጣም ኩራት ተሰምቶኛል። አመሰግናለሁ። እርዳታችን ወደፊት ሀገራችን ብናለማ ለራሳችን ነው። ሀገራችን ብናሳምር ለራሳችን ነው። ዙረን ዙረን ወደ ሀገራችን ነው። የሰው ሀገር የሰው ነው አይደለም? አመሰግናለሁ።